ማዕከላዊ ኢትዮጵያ ክልል በይፋ ከተመሰረተ የአንድ መንፈቅ ዓመት ዕድሜ ይዟል። ባለፉት 6 ወራት የመሬት ወረራን የመከላከል ስራ መሰራቱን የክልሉ ርዕሰ መስተዳደር እንደሻው ጣሰው ለምክር ቤቱ ገልጸዋል። የመሬት ወረራን በመከላከል ረገድ በህገ ወጥ መንገድ የተሰሩ በምስራቅ ጉራጌ ዞን 160፣ ሀዲያ ዞን 600፣ በወራቤ ከተማ 163 በላይ ቤቶች ማፍረስ ተችሏል። በመሰረተ ልማት ረገድ አዲስ አስፋልት ግንባታ 1.5 ኪሎ ሜትር ታቅዶ 5.2 ወይም ከ300% በላይ ተከናውኗል። የኮብልስቶን መንገድ 15 ኪሎ ሜትር ታቅዶ 4.5 30% አዲስ ጠጠር መንገድ 84 ኪሎ ሜትር ታቅዶ 73.12 ወይም 87% እንዲሁም አዲስ መንገድ ከፈታና ጠረጋ 225 ኪሎ ሜትር ታቅዶ ወደ 258 ተሰርቷል። ይሄም ወደ 114% አካባቢ ያሳያል። በአጠቃላይ የከተማ መንገድ ግንባታ 325 ኪሎ ሜትር ታቅዶ 341 ወይም 104% ማከናወን ተችሏል። ለመኖሪያ ቤት አገልግሎት፣ ለንግድና ኢንቨስትመንት፣ ለኢንዱስትሪ የሚውል መሬት መተላለፉን አብራርቷል። ርዕሰ መስተዳድሩ ለተለያዩ አገልግሎቶች የሚውል 550 ሄክታር መሬት በጨረታና ምደባ ለማስተላለፍ ታቅዶ 333 ሄክታር ወይም 60% ማስተላለፍ ተችሏል። ከዚህ ውስጥ ለግል መኖሪያ ቤት ሰሪዎች 150 ሄክታር ታቅዶ 63 ሄክታር ተዘጋጅቷል፣ 42%። ለንግድና ኢንቨስትመንት 102 ሄክታር ታቅዶ 47-46%። በማህበሩ ቤት ለሚሰሩ 105 ሄክታር ታቅዶ 38-36%። ለኢንዱስትሪ ልማት 100 ሄክታር ታቅዶ 25% አካባቢ ያሳያል። በክልሉ ለኢንቨስትመንት ሁኔታዎችን በማመቻቸት 6.8 ቢሊዮን ካፒታል ያስመዘገቡ ኢንቨስተሮችን መሳብ መቻሉን አቶ እንደሻው ጠቅሰዋል። በግማሽ ዓመቱ ለ60 ፕሮጀክቶች የኢንቨስትመንት ፍቃድ ለመስጠት ታቅዶ ለ132 በእጥፍ ተሰጥቷል። ከዚህ ውስጥ በግብርና 68፣ በአገልግሎት 20፣ በኢንዱስትሪ 44 ፕሮጀክቶች ፍቃድ ተሰጥቷል። ከተመዘገቡት የኢንቨስትመንት ፍቃዶች ውስጥ 2.7 ቢሊዮን ካፒታል ለማስመዝገብ ታቅዶ 6.8 ቢሊዮን ወይም በእጥፍ ካፒታል ተመዝግቧል። በክልሉ የተጓተቱ የውሃ ፕሮጀክቶችን አጠናቆ ወደ ስራ የማስገባት ስራ መሰራቱን ርዕሰ መስተዳድሩ አብራርተው በከምባታ፣ ሀዲያ፣ ስልጤና ጉራጌ ዞኖች ጥሩ አፈጻጸም ተመዝግቧል ብለዋል። ግንባታቸውን ለማጠናቀቅ ከታቀዱ 5 ፕሮጀክት ውስጥ በከምባታ ጆባ፣ ዶዶባና አንጋ አፈጻጸማቸው 94% 68% ላይ ሲሆን የግራሜ ፕሮጀክት ተጠናቋል። ሌሎች 2 ጥልቅ ጉድጓድ ቁፋሮዎች የጡንጦ ከተማ ውሃ ፕሮጀክት አፈጻጸም 30% ላይ ሲሆን የጋአቻ ቀበሌ ውሃ ቅድመ ክፍያ መፈጸም በቦታው ርክክብ ተደርጓል። በስልጤ ዞን የፋን መጠጥ ውሃ ፕሮጀክት ግንባታ አብዛኛው ስራዎች የተጠናቀቁ ቢሆንም የተወሰነ ስርጭት ቧንቧ መስመር ስራና የአንድ ጀነሬተር አቅርቦት ተከላ ሲቀር ተቋራጩ ማጠናቀቅ ባለመቻል ውሉ ተቋርጦ ለሌላ ተቋራጭ ተላልፏል። የአንጀሌና ቢላሎ ውሃ ፕሮጀክት ለማጠናቀቅ ታቅዶ 99% የደረሰ ሲሆን ቀሪ ስራዎችን በማጠናቀቅ በቅርብ ጊዜ ወደ ተሟላ ስራ የሚገባ ይሆናል። ባህርያ ዞን የቂን ቄቾ ውሃ ፕሮጀክት ፌዝ 2 ግንባታ አፈጻጸም 93% ደርሷል። ኦሞጮራ ውሃ ፕሮጀክት 85% ላይ ሲሆን ኤሌክትሮሜካኒካል ስራ ሲቀር ውል የተቋረጠ በመሆኑ በቀጣይ ቀሪ ስራዎች በአዲስ ጨረታ የሚሰራ ይሆናል። የማዕከላዊ ኢትዮጵያ ክልል ምክር ቤት 6ኛ ዙር 3ኛ ዓመት 1ኛ መደበኛ ጉባኤ የቀጠለ ሲሆን ክልሉ የፕሮጀክት አፈጻጸም ላይ የሚታዩ ክፍተቶችን በመለየት በቀጣይ የማጠናቀቅ ስራ ይሰራል ተብሏል።